አውግራዊና ዓለም አቀፋዊ ውድድሮችን እንዳስተናግድ በእግድ ላይ ያለው የባህር ዳር ዓለም አቀፍ ስቴዲየም አሁንም የማሻሻያ ግንባታ አላጠናቀቀም ሲል የአፍሪካ እግር ኳስ ኮንፌዴሬሽን አስታወቀ። አፍሪካ እግር ኳስ ኮንፌዴሬሽን ካፍ የገምጋሚ ቡድን ባለፈው ሳምንት በባህር ዳር በመገኘት የተሰሩ የማሻሻያ ግንባታዎችን ቃኝቷል። በገምጋሚ ቡድን ሪፖርት መሰረት ስታዲየሙ አሁንም ውድድሮችን ለማስተናገድ ማሟላት ያለበት መሰረተ ልማቶችን አለማሟላቱ ነው ካፍ ያስታወቀው። በመሆኑም በ2023 የኮትዲቯር የአፍሪካ ዋንጫ ማጣሪያ ኢትዮጵያ ከወር በኋላ ግብፅን በሜዳዋ ለማስተናገድ ያቀረበችው ጥያቄ ተቀባይነት ሳያገኝ ቀርቷል። ለዚህም ኢትዮጵያ እስከ ግንቦት 4 የካፍን ውድድር ማዘጋጀት የሚያስችል ሜዳ እንድትመርጥ ካፍ ጠይቋል። ኢትዮጵያ እግር ኳስ ፌዴሬሽን በተጠቀሱት ቀናት ውስጥ የሚጫወትበትን ሜዳ በመምረጥ ሁኔታዎችን የማያመቻች ከሆነ ግን ካፍ ከተጋጣሚ ሜዳዎች አንዱን እንደሚመርጥ ነው ያስታወቀው። ከ22 ሳምንታት የቤት ኪንግ ኢትዮጵያ ፕሪምየር ሊግ ጨዋታዎች ቅዱስ ጊዮርጊስ ሊጉን በ10 ነጥቦች ልዩነት እየመራ ይገኛል። በባህር ዳር የመጀመሪያ ጨዋታውን በማሸነፍ ቅዱስ ጊዮርጊስ ከአራት ዓመታት በኋላ የሊጉን ዋንጫ በድጋሚ ለማንሳትም እየተፋለመ ነው የሚገኘው። ባለፉት 3 ከተሞች ቅዱስ ጊዮርጊስ ምን አይነት ውጤት አስመዘገበ ሲል ባልደረባችን ንዋይ የመር ተከታዩን ዘገባ አዘጋጅቷል። ጊዮርጊስ እንደምታውቁት ትልቅ ቲም ነው፣ በጣም ታሪካዊ ቲም ነው፣ አሸናፊ ቲም ነው። በሊጉ ብዙ ዋንጫዎችን በማንሳት ቀዳሚው ክለብ ቅዱስ ጊዮርጊስ ላለፉት 4 ዓመታት ግን ከዋንጫው ርቆ ቆይቷል። በ2014 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ግን ይህን ታሪክ ለመቀየር የሚያስችለው ቁመና ላይ ተገኝቷል። የዘንድሮ ጉዞ እንግዲህ እንደምታዩት ስንጀምር ትንሽ መንገጫ ቤቶች ነበሩ። የውድድር ዓመቱን ከሰበታ ጋር አቻ መለያየት የጀመረው ቅዱስ ጊዮርጊስ አሁን ላይ ብዙ ግብ በማስቆጠር ትንሽ ግብ በማስተናገድ ቀዳሚው ክለብ ሆኖ ወደ ባህር ዳር አቀንቷል። የተሻለ ቅዱስ ጊዮርጊስ ማምጣት ይቻላል። ኳሊቲ ያላቸው ተጫዋቾች ናቸው። እዛ ላይ ብዙ ሰርተን ነው ለዚህ እስካሁን ላንደንበት መንገድ ጥሩ ነገር ግብዓት ያገኘሁት ማለት ነው። በሐዋሳ ሊጉ የመጀመሪያ 9 ጨዋታዎች ቅዱስ ጊዮርጊስ አጀማመሩ ቀዝቀዝ ያለ ነበር። ከመጀመሪያዎቹ 5 ጨዋታዎች ሙሉ 3 ነጥብ ማግኘት የቻለው ኢትዮጵያ ቡናን 4-1 ያሸነፈበት ጨዋታ ላይ ብቻ ነው። አለመሸነፉ እንደ መልካም አጋጣሚ ቢታይም ከግማሽ በላይ ጨዋታዎቹን ባቻ ውጤት ጨርሷል። በሐዋሳ ማግኘት ከነበረበት 21 ነጥብ ያሳካው 16ቱን ነው። በሐዋሳ ቅዱስ ጊዮርጊስ 10 ግቦችን ሲያስቆጥር 4 ግቦችን አስተናግዷል። ይህ ቁጥር ከሁሉም ከተሞች ከተቆጠሩበት ብዙ ነው። በድሬዳዋ የ6 ሳምንታት ቆይታ የተቆጠሩበት ግቦች ከሐዋሳ በ50% ሲቀንስ የጣለው ነጥብ 4 ብቻ ነው። በ6ቱ ጨዋታዎችም 12 ግቦችን አስቆጥሯል። ቅዱስ ጊዮርጊስ የዓመቱ ምርጥ ጊዜ ያሳለፈው በአዳማ ነው። ከአዳማ 6 ጨዋታዎች 16 ነጥቦችን ሰብስቧል። 14 ግቦችን ሲያስቆጥር 1 ግብ ብቻ አስተናግዷል። በህብረት ነው የምንጫወተው። ለዚህም ይመስለኛል 7 ግቦች ብቻ የተቆጠሩብን። ያለምንም ሽንፈት ቅዱስ ጊዮርጊስ በ47 ነጥብ ወደ ባህር ዳር ሰጉሷል። ዘንድሮ በጣም የተለየው ነገር ምንድን ነው? ህብረታችን ነው። ህብረታችን በጣም የሚገርም ነው። አንድነታችን ነው በዚህ መልኩ እንድንጓዝ ይረዳን። የባህር ዳር ቆይታውንም ብዙም ግብ የማይቆጠርበት አዳማ ከተማን 1-0 ማሸነፍ ጀምሯል። አጥቂውም ያገባል፣ ሚድፊልዱም ያገባል፣ ዲፌንሱም ያገባል። ስለዚህ እንደ ቲም ነው የምሰራው፣ እንደ ቲም ነው እየሰራን ያለ ነው። በፊት ግብ አላስቆጠርም ነበር። ከዛ ለራሴ ቃል ገባው አሁን ግብ ማግባት እንዳለብኝ፣ ምክንያቱም በመከላከሉ ጥሩ ነኝ። ግብ ግን አላገባም። ስለዚህ በሁለተኛው ዙር ለራሴ የቤት ስራ ሰጠሁት። ቅዱስ ጊዮርጊስ ይህን አቋሙን ጠብቆ የሊጉን 15ኛ ዋንጫ አይነ ሳይሆን ከሚከተሉን ቲሞች የ10 ነጥብ ልዩነት አለ። ለእያንዳንዱ ጨዋታ ነው ትኩረታችን። ምንም ሊፈጠር ይችላል። በቀላሉ መሸነፍ የሚፈልግ ቲም የለም። ሁሉም ዋንጫውን ማንሳት ይፈልጋል። ግን ዋናው ነገር ግን በርትተን መስራታችን ነው። ትልቁ የቲሙን ስፕሪት ከፍ ማድረግ ነው። የ2022 የዳይመንድ ሊግ ውድድር በመጪው አርብ በኳታር ዶሃ ይጀምራል። በውድድሩ በ3000 ሜትር መሰናክል ለሜቻ ግርማና ጌትነት ዋለ የሚያደርጉት ፉክክርም ይጠበቃል። መላኩ ቢራራ ዝርዝር አለው።
በአትሌቲክስ አፍቃሪያን ዘንድ በጉጉስ ይጠበቅ የነበረው የዘንድሮ የዋንዳ ዳይመንድ ሊግ ውድድር ከ248 ቀናት በኋላ በመጪው አርብ የመክፈሻ ውድድሩን ኳታር ዶሃ ላይ ለማድረግ ዝግጅቱን አጠናቋል። ለቀጣይ 4 ወራት በተለያዩ 14 የዓለማችን ከተሞች ላይ በሚካሄደው የዳይመንድ ሊግ ውድድር አትሌቶች ልቀውና በልጠው የተዘጋጀውን ውዱን ሽልማት የግላቸው ለማድረግ ጠንካራ ፉክክር የሚያደርጉበት እንደሚሆንም ይጠበቃል። በየውድድሩ አሸናፊ የሚሆኑ አትሌቶች ነጥብ በሚሰበስቡበት የዳይመንድ ሊግ ውድድር አሸናፊዎቹ የ30,000 አሜሪካ ዶላር ሽልማት የሚበረከትላቸው ሲሆን በሚያገኙት ነጥብ ብልጫም ካላቸው በመጨረሻው ውድድር የዳይመንድ ሽልማት የሚበረከትላቸው ይሆናል። የፊታችን አርብ ኳታር ዶሃ ላይ በሚሰናዳው የውድድር ዓመቱ የመጀመሪያ በሆነው የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ተሳታፊ መሆናቸው ታውቋል። ከእነዚህም ውስጥ በወንዶቹ በ3000 ሜትር መሰናክል በቶኪዮ ኦሎምፒክ የብር ሜዳሊያ ማጥለቅ የቻለው ለሜቻ ግርማ በዚህኛው ውድድርም ተሳታፊ መሆኑ ተነግሯል። አትሌቱ ከሶስት ዓመት በፊት ዶሃ ላይ በተካሄደው የዓለም ሻምፒዮና በተመሳሳይ ርቀት 8:01:36 በመግባት የግሉን ምርጥ ሰዓት ማስመዝገቡ የሚታወስ ነው። ሌላኛው ኢትዮጵያዊ ጌትነቱ ዓለም በዚህ ርቀት የሚሳተፍ አትሌት ሲሆን ሁለቱ አትሌቶች የሚያደርጉት ፉክክር ከወዲሁ ተጠባቂ ሆነዋል። ጌትነት በተመሳሳይ ከሶስት ዓመት በፊት ዶሃ ላይ በተካሄደው የዓለም ሻምፒዮና ርቀቱን 8:05:21 በመግባት በርቀቱ የግሉን ምርጥ ሰዓት ማስመዝገቡም የሚታወስ ነው። አርብ በሚካሄደው ውድድር ላይ ሌላው ተጠባቂ አትሌት ሞሮካዊው ሶፊያን ኤልባካይል ሲሆን እንዲሁም ኬንያውያኑ አብርሃም ኪዮት እና ቤንጃሚን ኪገን ተጠባቂዎች ናቸው። በ1500 ሜትርም ኢትዮጵያውያኑ ዮሚፍ ቀጀልቻ፣ ታደሰ ለሚ እና ሳሙኤል ዘለቀ ተወዳዳሪዎች መሆናቸው ተገልጿል። በውድድሩ ላይ ኬንያዊ ቲሞቲ ቼሪዮት፣ ካማራ ኢታንግ እና አቤል ኪፕሳንግ ጠንካራ ፉክክር የሚያደርጉ አትሌቶች ናቸው ተብሏል። በሴቶች የ3000 ሜትር ውድድር ፋንቱ ወርቁን ጨምሮ ግርማዊት ገብረ እግዚአብሔር፣ እጅጋዩ ታዬ እና ሌሎች 4 ኢትዮጵያውያን አትሌቶች የሚሳተፉ ሲሆን ኬንያዊቷ ቢያትሪች ቼቤት እና ብሩንዳዊቷ ፍራንሲስ ኒዮሳምባ ተጠባቂ አትሌቶች ናቸው። የዘንድሮ የዋንዳ ዳይመንድ ሊግ ሁለተኛ ከተማ አዘጋጅ በርሚንግሃም ስትሆን ውድድሩም ግንቦት 13 ይካሄዳል። ወደ ውጭ መረጃዎቻችን እናልፋለን። በእንግሊዝ ፕሪምየር ሊግ ዛሬ ምሽት አስቶን ቪላ ከሊቨርፑል ወሳኝ የተባለለት መርሃ ግብር